ሰላም ጤና ይስጥልን በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የካቲት 32015 2015 ዓመተ ምረት ዜናዎችን ይዘንላችሁ ቀርበናል በዚህ የረፋድ ዜናችንም አዛ መሐመድ በዋይታው ስለተቀበለችው ሽልማትና ስላስተላለፈችው መልእክት እንነግራቸዋለን። ማዛ ትናንት ሌሊት ከአሜሪካን ቀዳማዊ ትመቤትና ከአገሪቱ ውጭ ጉዳይ ሚኒስትር እጅ ሽልማቷን ተቀብላለች በአዲስ አበባ የሚገኙ የባጃጅ አሽከርካሪዎች ከዛሬ ጀምሮ ስራ እንዲያቆሙ ተደርጓል ከተማ ምንም አይነት ባጃጅ እንዳይሽከረከር ተከልክሏል የአዲስ አበባ ከተማ አስተዳደር በስሩ ለሚገኙ የመንግስት ሰራተኞች የቤት መስሪያ ቦታና ብድር ሊሰጥ ነው ዝርዝር አለን ኢትዮጵያና ሱዳን በድንበር ጉዳይ ላይ የፈጠሩት ስምምነት አለ በዘገባችን ተካቷል በትግራይ ክልል በሚገኙ ባንኮች ዳግም የገንዘብ እጥረት ተፈጥሯል የአማራ ክልል ምክር ቤት ጉባኤን የተመለከቱ መረጃዎችን ይዘናል የምክር ቤት አባላት መታሰራቸው ቁጣን ቀስቅሷል በዝርዝር አይተነዋል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁናል የሮዋ ቲቪ ወቅታዊና ቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክና ሼር በማድረግ አሁኑን ቤተሰብ ነው ጋዜጠኛና ና የሰብአዊ መብት ተሟጋቿም መሐመድ ማህመድ ብርቱ አለም አቀፍ ሴት ተብላ በዋይት ተሸለመች የሰብአዊ መብት ተሟጋችና ጋዜጠኛ መዓዛ አዛ በትናንትና ሁለት በዋይት ከ11 የአመቱ ብርቱ ዓለም አቀፍ ሴቶች አንዷ በመሆን ሽልማቷን ተቀብላለች በዚህ የአመቱ የጀግና ሴት የሽልማት ስነ ስርዓት ላይ የአሜሪካ ቀዳማዊ እመቤት የሆኑት ጅል ባይደንን ጨምሮ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና በተመድ የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ንግግር አድርገዋል አዛማ ማዕዛ ማመድ ከተመረጡት አንድ ብርቱ ዓለም አቀፍ ሴት ተሸላሚዎች አንዷ ሆና በመመረጧ ቀዳማዊት እመቤት ጅል ባይደን ና ከውጭ ጉዳይ ሚኒስትር አንቶኒ ብሊንከን እጅ ሽልማቷን ተቀብላለች ከሽልማት መርሃ ግብሩ በኋላ ጋዜጠኛ መዓዛ መሐመድ ከዋይት ሀውስ ባስተላለፈችው መልእክት የታገቱት ተማሪዎችን ጨምሮ በሀገሪቱ ማንነትን መሰረት ያደረጉ የሰብአዊ መብት ጥሰቶችን የዓለም አቀፉ ማህበረሰብ ትኩረት ሰጥቶ እንዲያዩ አጽኖት ሰጥቶ እንዲከታተለው ሪ ያቀረበች ሲሆን ሎራት በእስር ላይ የሚገኙትን ጋዜጠኛ ና የታሪክ ሙሩ አቶ ታዲዎስ ፍትህ ያገኙ ዘንድም ጠይቃለች ጋዜጠኛ መዓዛ መሐመድ ከሽልማቷ በኋላ በተለይ ለሩሃ ቲቪ በላከችው መልእክትም የሚከተለውን ብላለች ላሚ ሮ ቤተሰቦች ቤትናቸ እንግዲህ ከዋይት ውስ ነውየምናውራው በጣም ደስ የሚል ጊዜ ላይ ያለነው እግዚቤር ረግቶኝ እንግዲህ በኢንተርናሽናል መመፍከሪተሸላሚ ሆኛን ለው በዚህ ደስ በሚል በሚልቀን ላስተላልፉ የሚፈለገው ነገር በአለም ላይ ላሉ ሰዎች ሁሉ ድምፅ የምትሆኑ ሴቶች እንኳን ደስ አላት እንኳን ለዚህቀና ደረሳችሁ እያልኩኝ ዋናው ነገር ግን ለዚህ አዋርዶ የተሸለምኩበት ወይምደግሞ ለዚህ ሁነ ይበቃውም በትልቁ ነገር ኢትዮጵያ ውስጥ የሚገኙ በተለይ ደግሞ በማንነታቸው ምክንያት ጥቃት የደረሰባቸው በማንነታቸው ምክንያት የተደፈሩ በማንነታቸው ምክንያት ታግተው የት እንዳሉ ማናቃቸው ቶቻችን ለእነሱ ድምፅ በመሆናችን ነው ለእነሱ ድምፅ መሆን ግን እስካሁን ድረስ ያለው ብቻ በቂ አደለም ሁላችንም ድምፅ ልንሆን ይገባል የታገቱ ተማሪዎች ቶቻችን እስከሚመለሱ ድረስ በየትኛውም የፆታዊ ጥቃት ውስጥ ያለው ሴቶች ከህመባቸው እስከ እስኪድኑ ካለባቸው የስነ ልቦና ጭንቀት ወጣው በማህበረሰቡ ጋር እኩል እንዲኖሩ ማድረግ እስከምንችል ድረስ ልፋታችን ይቀጥላል ሁላችሁም በአለም ላይ ያላችሁ ሴቶችም ወንዶችም ይህንን በማድረግ የምንወዳት ኢትዮጵያ እንድትኖረን አባችን ከጎኑ እንድትቆሙ ስንጋብዛለው ጠይቃለው በጣም አመሰግናለ ቲቪም በዚህ ትልቅ ስኬት የተሰማትን ደስታ እየገለጸች ውድ አድማጅ ተመልካቾቿን እንኳን ደሳላችሁ ለማለት ትወዳለች በአዲስ አበባ የባጃጅ አገልግሎት መታገዱ ተሰማ የአዲስ አበባ ከተማ አስተዳደር ከዛሬ ጀምሮ የባጃጅ ትራንስፖርት አገልግሎት መከልከሉን ከተማው ትራንስፖርት ቢሮ አስታውቋል ቢሮ ለመከልከሉ በምክንያትነት ያስቀመጠው የአሰራር ማሻሻያ ስራዎችን በማከናወን ላይ ስለምገኝ ነው የሚል ነው ከዚህ አስቀድሞ ከትናንት በስቲያ በከተማዋ ንፋስ ስር ክፍለ ከተማ ልዩ ስሙ ሀይሌ ጋርመንት አካባቢ በባጃጅ አሽከርካሪዎች ና በዘት ኃይሎች መካከል ውጥረት ተፈጥሮ እንደነበረ የሚታወቅ ነው በአካባቢው በባጃጅ ስራ ላይ የተሰማሩ ሰዎች እዚህ ቀደምም ሳምንታት ከኃይሌ ጋርመንት አደባባይ እስከ አደባባይ ድረስ ስራ መስራት በመከልከላቸው ውስጥ ለውስጥ ሲሰሩ መቆየታቸውን ተናግረዋል በሰሞኑ የተፈጠረውን ጉዳይ አስመልክቶ ተበድለናል ያሉ የባጃጅ አሽከርካሪዎች ለተለያዩ ሚዲያዎች ባቀረቡት ቅሬታ የምንተዳደርበት ባጃጅ በፀጥታ ኃይሎች እየተወሰደብን ነው ባላያችን ላይም ሌላ ማህበር እየተደራጀ ነው ሲሉ ገልጸዋል ከትናንት በስተያ በተፈጠረው ውጥረት የጸጥታ ኃይሎች ተኩስ ሲከፍቱ እንደነበርና በሰዎች ላይም ጉዳት ማድረሳቸውና የተጎዱ ሰዎችን በተለያዩ ሆስፒታሎች እንደሚገኙ ለማወቅ ተችሏል የአዲስ አበባ ከተማ ትራንስፖርት ቢሮ ትናንት ማምሻ ሆነ በወጣው መግለጫ በመዲና ከዛሬ ጀምሮ ሙሉ ለሙሉ የባጃጅ ትራንስፖርት እንቅስቃሴ ናግዷል ይህ ውሳኔ ላልተወሰነ ጊዜ በሚል የተቀመጠ ሲሆን ለህብረተሰቡ ቀድሞ የተገለጸ ነገር የለም የአዲስ አበባ ከተማ አስተዳደር በስሩ ለሚገኙ የሚገኙ የመንግስት ሰራተኞች የቤት መስሪያ ቦታና ገንዘብ ሊሰጥ ነው አዲስ አበባ ከተማ አስተዳደር ተጠሪ በሆኑ የመንግስት መስሪያ ቤቶች የሚሰሩ ሰራተኞች ድራጅተው የመኖሪያ ቤት እንዲሰሩ የሚያስችል እቅድ ወጥቶ እንቅስቃሴ እየተደረገ መሆኑ ተገልጿል የአዲስ አበባ አስተዳደር ካቢኔ በጉዳዩ ላይ አስቀድሞ ውሳኔ መስጠቱን ተገልጿል የከተማ አስተዳደሩ የቤት ልማትና አስተዳደር ቢሮ በአዲስ አበባ ከተማ አስተዳደር ስር ባሉ የመንግስት ተቋማት ላይ ያሉ ሰራተኞችን የቤት ፍላጎት የሚያሳይ መረጃ እንዲላክለት ለክፍለ ከተሞች ለትምህርት ዘርፍ ተቋማት ለጤናና ሁሉም የከተማው ቢሮዎች ደብዳቤ ልኮ መስሪያ ቤቶችም የፍላጎት ማሳያ ፎርሞችን እያሰባሰበ እንደሆነ ተመላክቷል የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ በማህበር በመደራጀት የቤት ተጠቃሚ ለመሆን የሚፈልጉ በአስተዳደሩ ስር ላሉ የመንግስት መስሪያ ቤት ሰራተኞች አንድ ቀድመ ሁኔታን አስቀምጧል በማህበር ተደራጅቶ የቤት ባለቤት ለመሆን የፈለገ የከተማ አስተዳደሩ ማንኛውም የመንግስት ሰራተኛ በእርሱም ሆነ በትዳር አጋሩ ስም የተመዘገበ የመኖሪያ ቤት አለመኖሩን ማረጋገጥ አለበት ይህም ብቻ ሳይሆን አሁን በማህበር ተደራጅቶ የመኖሪያ ቤት ባለቤት ለመሆን የፈለገ ሰራተኛ 46 ሀያ 28 ተመዝጋቢ ሆኖ ቤት ያልደረሰው ከሆነም ለሁለቱ የቤት መርሃ ግብሮች ተመዝግበው የሚቆጥብበትን የባንክ ሂሳብ ማሳወቅ እንደሚገባው ፍላጎት ማሳወቂያ ቅጽ ላይ ተቀምጧል በቀጣይም የከተማ አስተዳደሩ በስሩ ለሚገኙት የመንግስት ሰራተኞች ቤት መስሪያ መሬትና ብድር ወደ ማመቻቸት የሚያመራ ሲሆን ዝርዝር አፈጻጸሙ ይፋ ያደርጋል ተብሎ ይጠበቃል መረጃዎች እንደሚያሳዩት በ 205 ዓ.ም ምህረት በድጋሚ በተደረገ የጋራ መኖሪያ ቤት ፈላጊዎች ምዝገባ ከ ሺህ በላይ ቤት ፈላጊዎች ተመዝግበውበታል ጊዜ ወዲህ የአዲስ አበባ ከተማ አስተዳደር በ2080 ና 460 መርሃ ግብር መኖሪያ ቤትን ማዳረስ እንደሚከብደውና ሌሎች አማራጮችን ለማየት እንደሚገደድ በተደጋጋሚ ሲገልጽ ቆይቷል ዘገባው የዋዜማ ራዲዮ ነው የኢትዮጵያ ሱዳን መንግስታት በድንበር አካባቢ የሚፈጠሩ ግጭቶች ዙሪያ ተወያይተው መስማማታቸውን ገለጹ ለረዥም ጊዜ በድንበር ሲወዛገቡ የቆዩት ኢትዮጵያ ሱዳን ድንበር ችግራቸውን ለመፍታት እና ከዚህ በፊት የገቡትን ቃል ለማፋጠን መስማማታቸውን ገልጸዋል ጠቅላይ ሚኒስትር አብይ አህመድ ና የሱዳን ሉአላዊ ሽግግር ምክር ቤት ፕሬዚዳንት አልቡርሃን የሁለቱን ሀገራት የድንበሩ ዝግብ በፍጥነት ለመፍታት እሁድ ዕለት መምከራቸው ተናግሯል የተባበሩት መንግስታት ድርጅት ለአምስተኛ ጊዜ ባዘጋጀው የዓለም ዳሀገራት ኮንፈረንስ ላይ ላይ በኳታር መዲና ድሃ የተገናኙት ሁለቱ መሪዎች በይደር ያለውን የድንበር ውዝግብ በተለይም የድንበር ማካለል ስራን በአስቸኳይ ለመፍታት መነጋገራቸውን ለማወቅ ተችሏል በሁለቱም ሀገራት በኩል ችግሩን ለመፍታት የማያቋርጥ ጥረት ማድረግ እንደሚገባና በፍጥነት መፍታት እንደሚያስፈልግ መስማማት ላይ ተደርሷል ሲል የሱዳን ሉዓላዊ ምክር ቤት ከመሪዎች ውይይት በኋላ አስታውቋል ይሁን እንጂ የድንበር ችግሩን በምን መልኩ ለመፍታት ውይይት እንደተደረገ ተገለጸ ዝርዝር ነገር የለም ጠቅላይ ሚኒስትር አብይ አህመድ ከአንድ ወር በፊት ወደ ሱዳን አቅንተው በነበረበት ወቅት ኢትዮጵያና ሱዳን የድንበር ችግሮችን በጋራ ተነጋግረው ይፈታሉ መባሉ ይታወሳል ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በቀደመው አስተዳደር የተደረሱ ስምምነቶችን በመተው አዲስ ውይይት እንዲጀመር በማድረጋቸው የድንበር ውዝግቡ የሁለቱ ሀገራት ዋነኛ ጉዳይ ሆኖ ቆይቷል በተለይ ሱዳን 7 ኪሎ ሜትር ገደማ ዘልቃ በመግባትና በርካታ ኢትዮጵያን ገበሬዎችን በማፈናቀል እንደተቆጣጠረች የሚጠቀሰው የአልፍ ግዛት ትልቁ የይገባኛል ጥያቄ የሚቀርብበት ስፍራ ነው በዱሃ የተገናኙት የሁለቱ ሀገራት መሪዎች በተጨማሪ የምጣኔ ሀብት ትስስርን ለማሳደግ ብሎም በአለም አቀፋዊ ጉዳዮች ላይ በጋራ ለመቆም ተስማምተዋል ተብሏል በትግራይ ክልል ከፍተኛ የገንዘብ እጥረት መከሰቱ ተነገረ በትግራይ ክልል የሚገኙ ባንኮች ከፍተኛ የጥሬ ገንዘብ እጥረት እንደገጠማቸው ሪፖርተር አስነብቧል ብሔራዊ ባንክ በጠቅላይ ሚኒስትር አብይ ትእዛዝ ከጥቂት ሳምንታት በፊት ወደ ትግራይ የላከው አምስት ቢሊዮን ብር በአንድ ሳምንት ውስጥ ማለቁን ዘገባው ጠቅሷል ከገንዘቡ ሶስት ቢሊዮን ለኢትዮጵያ ንግድ ባንክ ሁለት ቢሊዮን ለአንበሳና ወጋገን ባንኮች ተከፋፍሎ ነበርም ተብሏል ባንኮቹ በአሁኑ ወቅት ውስን አገልግሎት እየሰጡ የሚገኙት ኢትዮ ቴሌኮም የኢትዮጵያ አየር መንገድና ነዳጅ ማደ ጉዳዮች በሚያስቀምጡት ጥሪ ገንዘብ እንደሆነ አስማቱን የዜና ምንጩ አመላክቷል የአማራ ክልል ርዕሰ መስተዳደር ለክልሉ ምክር ቤት ጥሪ ያቀረቡ የአማራ ክልል ምክር ቤት መደበኛ ጉባኤውን በትናንትና ለት ማካሄድ የጀመረ ሲሆን በጉባኤው መክፈቻም የምክር ቤቱ አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ንግግር አድርገዋል በንግግራቸውም በክልሉ ያጋጠሙ ችግሮችን ለመፍታት በመተማመንና በመደማመጥ ላይ የተመሰረተ ውስጥ አንድነትን ማጠናከር ይገባል ሲሉ ተደምጠዋል ከፈተናዎቻችን አምንጠን ለመውጣት የውስጥ አንድነታችንን በማጠናከር በየደረጃው ካለው አመራር ጋር በመተማመን በመደማመጥ ታታሪነትም በመጨመር እኔ ምን አበረከትኩ ብሎ ራስን ከመጠየቅ በመጀመር እና ህዝባችንን በማንቃት የድርሻችንን በመወጣት የገጠመንን ፈተና በጥበብ በአስተዋይነት በወንድማማችነትን በማጠናከር የተግባር ሰዎች መሆን የሚጠይቅብንም ወቅት ላይ ነን የክልሉ ርዕሰ መስተዳደር ዶክተር ይልቅ አልከፋ ለበበኩላቸው ክልሉ ካለበት የጸጥታ ስጋትና የልማት ችግር እንዲወጣ ምክር ቤቱና ህዝቡ ከጎናቸው እንዲሆን ጥሪ አቅርበዋል የዜማ አምስት የምክር ቤት እንደራሴ የሆኑ አባላቶቹ እንደታሰሩበት ገለጸ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አምስት የደቡብ ክልል ምክር ቤት እንደራሴዎችን ጨምሮ አላግባብ ታስሮብኛል ያላቸውን ስድስት የፓርቲውን አባላት መንግስት በአስቸኳይ እንዲፈታ ጠይቋል ፓርቲው እንዳለው በደቡብ ክልል ጉራጊ ዞን የሚገኙ ስድስት አባላቱ ከጉጪ ከታሰሩ ከሳምንት በላይ ቢሆናቸውም እስካሁን ግን ፍርድ ቤት አልቀረቡም የፓርቲው የህግና የአባላት ደህንነት ጉዳይ መምሪያ ኃላፊ አቶ ስዩ መንገሻ እንዳሉት ስድስቱ የፓርቲው አባላት በመንግስት የጸጥታ አካላት ታስረው የሚገኙት ከባለፈው የካይታ 22 2015 ዓመተ ምረት ጀምሮ ነው ለእስር ከተዳረጉት መካከል አምስቱ በኢዜማ አማካይነት የውልቂጤ አካባቢው ህዝብን በመወከል በደቡብ ክልል ምክር ቤት በእንደራሴነት ማገልገል ላይ የሚገኙ መሆናቸውን የመምሪያ ኃላፊው ገልጸዋል በአባላቱ ላይ የተፈጸመው እስር ህገወጥ ና ህገ መንግስታዊ ጥሰት ያለበት መሆኑን ፓርቲው በጉዳዩ ላይ የተለያዩ ተቋማት ባሰራጨው ደብዳቤ መግለጹ ነው አቶ ስዩ መንገሻ የተናገሩት የህግ አካል ማንኛውንም ሰው ሊጠረጥር እንደሚችል እየጠቀሱት አቶ ስዩም ነገር ግን አባላቶቻችን ከየካቲታ 2ለት 2015 ዓመ ጀምሮ በእስር ላይ መቆየታቸው አግባብ አይደለም አባላቱ የተከሰሱበትን ጉዳይ የማወቅም ሆነ በ48 ሰዓታት ፍርድ ቤት ማቅረብ ሲገባቸው ይህ አልተደረገም በዚህም ምክንያት ፓርቲያችን በአባላቱ ላይ የ የህገ መንግስት ጥሰት የተፈጸመባቸው ይገኛል ብሎ ያምናል ብለዋል ከአካባቢው የሚወጡ መረጃዎች እንደሚጠቁሙት በጉራጌ ዞን ከቅርብ ጊዜ ወዲህ ከክልል አደረጃጀት ጥያቄ ጋር በተያዘ ሄድ መለስ የሚል የሰላም መደፍረስ ይስተዋላል በተለይም የዞኑ መስተዳደር መቀመጫ በሆነችው ወልቅጤ አሁን ድረስ ያለመረጋጋት ድባብ እንዳጠላባቸው ይገኛል አሁን ላይ ከዚሁ አለመረጋጋት ጋር ተያይዞ በዞኑ በድንገት የሚታሰሩ ሰዎች ቁጥር የጨመረ መምጣቱን ነዋሪዎች ለዶችቨላ ገልጸዋል በዞኑ የወልቅጤ ከተማ ነዋሪ መሆናቸውን የሚናገሩት የሚናገሩትና ለደህንነት ሲባል ስሜ አይጠቀስ ያሉ አንድ አስተያየት ሰጪ ነዋሪው በስጋት ውስጥ ይገኛል ይላሉ ታስረዋል በተባሉት የኢዜማ አባላትና የደቡብ ክልል ምክር ቤት ራሴዎች አባላት መካከል የአንደኛው ቤተሰብ አባል መሆናቸውን የሚናገሩት እኚህ አስተያየት ሰጪ ታሳሪዎችን ለመጠየቅ ወደ ማረፊያ ቤት በሚሄድበት አጋጣሚ በተመሳሳይ ሁኔታ ታሰሩ አዳዲስ ሰዎችን ተመልክቻለሁ ሰሞኑን እንደውም የተወሰኑ ታሳሪዎችን አሁን ካሉበት ወልቂጤ ወደ ቡታጅራና አዲስ አበባ ከተማዎች የተወሰዱበት ሁኔታ ለ ይህም ከቤተሰብ አባላቶቻቸው ጋር በቅርበት ለመገናኘት እንዳይችሉ አድርጓቸዋል ብለዋል አሁን ላይ ታስረዋል በተባሉት የኢዜማ አባላትና የደቡብ ክልል ምክር ቤት እንደራሴዎች እንዲፈቱልን እንፈልጋለን ያሉት የፓርቲው የህግና የአባላት ደህንነት ጉዳይ መምሪ ኃላፊ አቶ ስዩ መንገሻ ለዚህም የደቡብ ክልል ፍት ቢሮ የብሔራዊ ምርጫ ቦርድ ና ፖለቲካ ፓርቲዎች የጋራ ምክር ቤትን ጨምሮ ፓርቲው ለተለያዩ አካላት ጥያቄውን በደብዳቤ አቅርበዋል በተለይም የምርጫ ቦርድ ና የፖለቲካ ፓርቲዎች የጋራ ምክር ቤት ያላቸውን የስራጊነት መስመር ተጠቅመው በመንግስት ላይ ግፊት እንዲያደርጉ እንጠብቃለን ብለዋል ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች ተከታታዮቻችን ይመስሉ ነበር አብራችሁ ስለነበራችሁ ከልብና አመሰግናለን ሰላም